ሰኔ 6 ሐሙስ ጌታ የነቀፈው የልብ ጥንካሬ ሐላም በማዕድ ተቀምጠው ሳሉ ለ11ዱ ተገለጠ። ተነስተውም ያዩትን ስላላመኗቸው አለማመናቸውንና የልባቸውን ጥንካሬ ነቀፈ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ኢየሱስ በቃል በትምህርቱና በተአምራቱ ለደቀ መዛሙርቱ ታላቁ መምህር ነበር። መንፈስ ቅዱስ አልተቀበሉም ነበርና በልባቸው መደንደን ከማመን ሁሉ ይዘገዩ ነበር። ለማመን የጎደለ ትምህርት ኖሮ ሳይሆን ድካምና ሐኬት ለማድ ሆኖባቸው ነው። እግዚአብሔር በቃሉ በህሊና በተፈጥሮ ሁሉ የሚናገር አምላክ ነው። ከመስማትና ከማስተዋል ስዘገይ ድምጾቹ ብዙ ጊዜ ያልፉኛል። እግዚአብሔር ሁሉ ጊዜ ለዘላለም ይናገራል። በሰው፣ በተፈጥሮ፣ በቃሉ፣ በሁሉም ነገር ይናገራል። ከምሰማው የማልሰማው፣ ከማስተውለው የማልረዳው ይበልጣል። እርሱ እግዚአብሔር ለዘላለም ይናገራል። አሉ ምህረት ነው። ትንሣኤ የኢየሱስ ትምህርቶችና ተአምራቶች ሁሉ ከእግዚአብሔር አብ የመሆናቸው ምስጢር ሲገለጥ ነው። የደህንነታችን ምስጢር ሰዎች ከሚረዱት በላይ ስለሆነ እግዚአብሔር መንፈስ ቅዱስን ሲሰጥ ነው። መንፈስ ቅዱስ ሲመጣ እግዚአብሔር በቃሉ የነገረኝን በፈውሱ ያጽናናኝን በምህረት የጎበኘኝን ሁሉ እንደገና በማስተዋል እረዳለሁ። ልጆችን ማስተማር ከምን ያመጣሁት ማስተዋል ነበር? እግዚአብሔር አባት የሰጠኝን ስጦታ ልጆች ሲያስተውሉ በጥበብና በሞገስ ሲያድጉ እንዳያድርጉኛል። ልቤ እንዳይደነድንብኝ እኔ ሳስተምር አንተ ስታሳድግ ነበር። ጸሎት። እግዚአብሔር አባቴ ሆይ፣ ማስተዋልን ሁሉ በመንፈስ ሰጥተኸኛልና አመሰግንሃለሁ። ሰነፌ በልበ ደንዳናነትም ቃልህን ቸል ከማለት ሁሉ እንድትጠብቀኝ ዘወትር እንደ ፍቃድህም የመመላለስን ጸጋ እንድትሰጠኝ በልጅ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። አሜን።